السلام عليكم ورحمة الله وبركاته مسلمات ونموج سلام ناجو كان يقار سلام نيا الحمد لله حسين نينك إسلام أو يابليكيشن وجن كتاب وجن النام أزافت وجن مورد جاي تيليجرام شانل إن شاء الله بزين يو فيديو يهوز أجرة الكتاب كفل عشرة عند بأستاذ سالات كمال يتكررون عبر النيالا إن شاء الله نياتشن الناس تكاكلن إن الدمت بسم الله الرحمن الرحيم الحمد لله رب العالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته يه يخوز عقيدتك كفل أسرهند تمرتنا يلا باري وچوي زاري من جمرو تمرتاتشنن كأربعين يو طياكينا طياكيون لهلال ما هي واسطة الرسول صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም ወይንም ያላህ መልእክተኛ አገናኝነታቸው ለምን አላማ ነው በእኛና በአላህ መካከል የሚያገናኙት በምን በምን ጉዳይ ነው በህይወት በነበሩ ጊዜ ምን ተብሏል ፈአለማ አንሁ ላ ኢላሃ ኢላላህ ወስተግፊር ለዘንብክ ወልልሙእሚኒና ወልሙእሚናት ወክ ከአላህ በስተቀር በሐቅ የሚመለክ የለም ለስተትህም ማህርታን ጠይቅ ለወንድ አማኞችም ለሴት አማኞችም ማህርታን ጠይቀላቸው ተባለ በህይወት በነበሩ ጊዜ ዱዓ በማድረግ ለባሪያዎች ኢስቲግፋርን በመጠየቅ ካላህ ጋር ማገናኘት ይችላሉ ሌላው ደግሞ ዋናው አላማ እዚህ ጋር እንደ ጥያቄ የመጣው ምንድነው መልሱ ላይ እናያዋለን ማለት ነው ዋሲጠቱ ረሱል ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ድርሻ አላማው ድልድይነታቸው ለምንድነው هي التبليغ مدرسنا ملكتون بمدرس لينو مالتنا قال تعالى لا قالوا الله سبحانه وتعالى اندي لا يا أيها الرسول أنت ملكتن يا هوي بلغ ما أنزل إليك من ربك كجيته ودانت يتوردون أدرس اندي هنا درشاتو مدرس مالتنا هي التبليغ مدرس ሳቸው ሰው ናቸው ካላህ የተላከላቸው መለኮታዊ ራእይ ያለ በታማኙ ጅብሪል አማካኝነት ይደርሳቸዋል እሱን ደግሞ ለማን ያደርሳሉ ማለት ነው የተላኩት ለሰውም ለጂንም ለጥቁሩም ለነጩም ለአጀሙም ለአረቡም ነውና ይሄን መልእክት ለዓለማት ዝነት ተደርገው በመላካቸው ምክንያት አድርሰዋል ስለዚህ ድርሻቸው ምን እንደሆነ አየን ማለት ነው መልእክቱን ማድረስ ነው ወቃለ ሰለላሁ ዐለይሂ ወሰለም ሁለተኛው ማስረጃችን ደግሞ እሳቸው አድራሽ ለመሆናቸው ድርሻቸው አገናኝነታቸው መልእክቱን ማድረስ ለመሆኑ የእሳቸው ንግግር ይሆናል ማለት ነው ያው ኪታቡን ስንጀምር ሼክ ራሂመሁላህ ምን እንደሚያመጡ ነበር የተናገሩት ለተጠየቁ ጥያቄዎች ተክላላ ከቁርአንና ከሐዲስ መልስ አመጣላቸዋለሁ ነው ያሉት ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ አላሁመ ሸሃድ አላህ ሆይ መስክር አሉ አላህ ሆይ መስክር ምንን በተመለከተ ነው የሚመስክርላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም جوابን ለቆሊ الصحابتي ሰሃባዎች ላሏቸው መልስ አላህን መስካሪ ያደረጉ ረሱል ሰለላሁ ዐለይሂ ወሰለም ምን ላሉት ሰሃባዎች ነሽሃዱ እንመስክራለን አሉ ሰሃባዎች አንከ መልእክተኛው አንተኮ قد بلغ መልእክተህ ናድርሰህ አላህ رواه مسلم امام مسلم زغبوتا ذي لي حجه الوداع يمجمرم يمجرشام يهونچو حجاچو يمسنابچا حج تبلا تتواقالچ ذا لي صحابهوچن سبسبو رسول صلى الله عليه وسلم منالو ادرشالهونه قالو ملكتون كالله يتسطاچون بتقلالا ادرشالهونه سيلو صحابهوچ بتقلالا منالو نشادو انمسكرالن انك انتكو قد بلغت برغت ادرسال بلغت الرساله قالوا واديت الامانه ونصحت الامه امانه انت وتحل ادرسال معناتو امه لله ستل ميتقمون ملكام نجر بتقلال عند سات اسكر مكرحال مدفو كميبالو نجروج بتقلال ادمو عندم سات ششق استنقكحال اينو نصيحه معنات لله بلو ممكاكر معناتو كذا النبي صلى الله عليه وسلم ይሄመል ሲሰጣቸው ከሷሃባዎች አላህን ቃታቸውን ወደ ላይ እየጠቆሙ ጌታችን አላህ Subhanahu Ta'ala ከፍጡራን ሁሉ በላይ ከአርሽ በላይ ነው ያለውና
ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አገናኝነታቸው ምን ላይ ብቻ ነው ማለት ነው? ማድረስ ላይ ነው። ሲደመር ምን በህይወት በነበሩ ጊዜ እስትግፋር ማድረግ ለባሪያዎች ዱዓ ማድረግ፣ ከሞቱ በኋላስ የአደም ልጅ ሲሞት ስራው ይቋረጣል ብለው ማንንም ሳይሆን ራሳቸው ይሁድ የተውሂድ ታጋይ ታላቁ አስተማሪያችን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ምን ብለው የአደም ልጅ ሲሞት ስራው ሁሉ ይቋረጣል አሉ። ስለዚህ ድርሻቸው ማድረሳቸው ተቋረጠ። በቃ አንድ ጊዜ አድርሰው ጨርሰዋል። አላህ ምን አለ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ዛሬ ጸጋዬ ሞላሁላችሁ አለ። በቃ ሞላ ይሄ ዲን ማሻአላህ። አላህ በእዝነቱ እስከ የውመል ቂያማ ድረስ ጭማሪ ቅናሽ የማያስፈልገውን ሸሪዓ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አውርዶ ሞላ። በቃ ይህን አደረሱ። ዱዓንም በተመለከተ ዱዓ ተግባር ነው። እስትግፋርንም በተመለከተ ስራ ነው፣ ተግባር ነው። እሳቸው ከሞቱ በኋላ እሳቸውም የአደም ልጅ ናቸውና ዓለም አልበርዘኽ የሞት ዓለም የሚባለው ላይ ነው ያሉት። የማይሞተው አንድ አላህ ብቻ ነው። ልንመካበት፣ ልናምለው፣ ልናመልከው የሚገባው አንድ እሱም ብቻ ነው። እሳቸውማ ከእሳቸው በፊት እንደነበሩት ነቢያት በጠቅላላ እሳቸውም ሞተዋል። ፈሰለዋቱላሂ ዐለይሂ ወሰላሙ፣ የአላህ ሰላምና እዝነት ረሕመቱ በረከቱ በእሳቸው ላይ ይሁን እንላለን። ከሞቱ በኋላ ምንም የሚያገናኙት ነገር የለም፣ ሸሪያቸው ግን አለ። ይኸው ለእኛ ውድ ሶሃባዎቻቸው አስተላልፈውልናል። ከእነሱም በኋላ የመጡ ታላላቅ የሱና ዑለማዎች ዲኑን ጠብቀው እዚያ ድርሰዋል። እኛም ሳንበርዝ ሳንጨምር ሳንቀንስ ለሚቀጥለው ትውልድ ይህን ንጹህ ሱና የበላይ የሚያደርግ ለሁለት ሀገር ማስተላለፍ ይጠበቅብናል ማለት ነው። 41ኛ ጥያቄ፣ ሚመነት ልቡ ሸፋዓት ረሱል ሰለላሁ ዐለይሂ ወሰለም። ሚመነት ልቡ ከማን ነው የምንጠይቀው? በምን አይነትስ መንገድ ነው የምንጠይቀው? ሸፋዓት ረሱል ሰለላሁ ዐለይሂ ወሰለም የመልእክተኛውን አማላጅነት የመልእክተኛውን ምልጃ የምንጠይቀው ከማን ነው? በጣም ምርጥ ጥያቄ፣ ሊጠየቅም የሚገባው። ሰዎች ሙስሊም ነን እያሉ የተንሸራተቱበት ከባድ ታላቁ ሽርክ የሚባለው ላይ የወደቁት ሰዎች ምን በማድረግ ነው? ሸፋአ አማላጅን በመፈለግ ነው ማለት ነው። እንደሚታወቀው ታላቁ አማላጅ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ታላቁ በቃ የውመል ቂያማ ሁሉም ነቢይ ተዉት፣ ሌላው ሷሊህ ሰው ነቢያት ታላላቆቹ ነፍሴ ነፍሴ በሚሉበት ቀን እሳቸው አነ ለሃ እኔ ነኝ ለዚች የምገባው ይላሉ። ጌታ አላሁ ስብሓነሁ ወተዓላ አርሽ ስር ሄጄ ሱጁድ አደርግና ያን ቀን ነው ማቀው ዛሬ አላቀውም አሉ። በጣም አወድሰዋለሁ አሉ። ከዛ ምን ይሆናል? አወድሰውት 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 ቀና በል ጠይቅ፣ የጠየቅከውን ትሰጣለህ፣ አማልድ ይባላሉ ማለት ነው። ስለዚህ የታላቁ አማላጃችንን የነቢዩ ሰለላሁ ዐለይሂ ወሰለምን ምልጃ ከማን ነው የምንጠይቀው? እሳቸው እንዲያማልዱን ማለት ነው። በነገራችን ላይ እሳቸው ታላቁ አማላጅ ናቸው እንጂ እሳቸው ብቻ አይደሉም አማላጅ፣ መላእክቶችም አማላጅ ናቸው። ቁርአን ያማልዳል፣ ጾም ያማልዳል፣ መልካም ልጅ ለቤተሰቦቹ፣ መልካም ወንድም ለጓደኞቹ፣ ወንድም ለወንድም፣ ይህን የመሰለ ነው። ግን እነዚህ ሸፋዓዎች ከማን ነው የሚጠየቁት? መልስ ነጥሉቡ ሸፋዓተ ረሱል የመልእክተኛውን አማላጅነት የምንጠይቀው ወይንም የምንጠብቀው ሚንላህ ከአላህ ነው የምንጠይቀው። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል ሊላሂ ሸፋዓቱ ጀሚአ፣ ምልጃ የተባለች በጠቅላላ ሽምግልና የተባለች በጠቅላላ ለአላህ ነው በል። በቃ ምልጃ ሙሉ ለሙሉ ለአላህ ነው። አላህ ዘንድ ያለን ነገር ደግሞ የምንጠይቀው ከማን ነው? ከአላህ ብቻና ብቻ ነው። ወአለመ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አስተማሩ። ማንን? አሰሓቢይ ሶሓባውን አስተማሩት። አንየቁል ይል ዘንድ ምን ብሎ ይል ዘንድ አስተማሩት? አላሁመ ሸፊዕሁ ፊየ፣ አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለምን የኔ አማላጅ አድርግልኝ። በቃ ኢባዳ ነው። ልክ ጀነት ስጠኝ ብለን ምን ለምነው ከማን ነው? ጀነት በማን ስር ነው? በአላህ እጅ ነው ያለው። ከእሳት ጠብቀን ምንለው ማንን ነው? አላህን ነው። ልክ እንደዚህ በዛ በጭንቁ ቀን ምልጃን እናጸድቃለንና አህለ ሱናዎች አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለምን አማላጄ አድርግልን ብለን በቀጥታ አላህን ነው የምንለምነው። ሙሉ ለሙሉ ባለቤቱ አላህ ስለሆነ ከዚህ ውጭ ማለት ነው። በዘመናችን ያው መቼም ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት እውነተኛ ውሸተኛ
ውሸተኛው እውነተኛ የሚባልበት ዘመን ይመጣል ስላሉ መንዙማ ባይነን እያሉ ቻናል ላይ እየቀረቡ መንዙማችን ከሽርክ የጸዳ ነው እያሉ የቻናሎቹ ባለቤቶችም መንዙማችሁ ሽርክ አለበት ይባላል ሲሏቸው፣ አረኛ በፍጹም ዑለማ አሳይተን ነው ያወጣ ነው ቢሉ፣ ይኸው አሁን አንድ ሁለት የሽርክ ስንኞች ከመንዙማ ላይ ላነብላችሁ ነው ማለት ነው። ከእስልምና ከትክክለኛው የነቢያት ፋና አስተምሮ የሚጻረርና የተቃረነ የሆነን ማለት ነው። አንደኛ ለምሳሌ ሀቢቢ ሀቢቢ የሚባል መንዙማ ላይ ምን ብሎ ይጠይቃል? ያ ረሱለላሂ ሸፋአ የሆኑና የቢላል ኮነን በዲኑ የጸና ይላል። ይህ ሽርክ ነው። የአላህ መልእክተኛ ሆይ ሸፋአ የሆኑና ተብሎ አይጠየቅም። ራሳቸው ሶሃቢዩ ምን ብለው ነው ያስተማሩት? አላሁመ ሸፊአሁ ፊየ፣ አላህ ሆይ መልእክተኛውን ሰለላሁ አለይሂ ወሰለም አማላጅ ያደርግልኝ ብሎ እንዲለምን አስተምረውታል። እኛ ደግሞ ከታላቁ አስተማሪያችን ውጭ ሌላ አስተማሪ የለንም ማለት ነው። ሀዲሱ ሐሰን ሰሒህ ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግበውታል። ሌላኛው ሽርክ ስንኝ ደግሞ ምን ይላል? እባኮት ሙህዬ ሆኑልኝ ሸፋአዬ ብሎ ደግሞ ሌላኛው መንዙማ ባይ ያለበት ነው ማለት ነው። ያው ተነጋግረናል። ሙህዬም ብሎ ይጥራ የፈለገውም ብሎ ይጥራ፣ ሸፋአ ከአንድ አምላክ አላህ ውጭ ማንም አይጠየቅም። ይሄ ሽርክ ነው። ያውም ትንሹ ሳይሆን ትልቁ ሽርክ ነው። እንግዲህ ሰው እነዚህን ሰዎች ነው የእስልምና ተምሳሌት አድርጎ ያውም በብዛት ረመዳን ላይ ነው ኪሳቸውን ለማሞቂያ ሲል የሚመጡት። ይህን ታላቅ የኢባዳ ወቅት ቁርአን እንዳይቀራበት በሽርክ የሚያጨማልቁት ማለት ነው። ስለዚህ የአላህ ባሪያዎች ሆይ ነቃ ብለን ልንጠብቅ ነፍሳችንን ቤተሰቦቻችንን ይገባል፣ ከነዚህ ወደ ሽርክ የሚጣሩ መንዙማ ባዮች በጠቅላላ ማለት ነው። ወቃለ ሰለላሁ አለይሂ ወሰለም፣ ነቢዩ ሰለላሁ አለይሂ ወሰለም ደግሞ እንዲህ አሉ፣ ኢኒ እኔ እኮ እክተባእቱ ደብቅያታለው፣ ዳዕወቲ ዳዕዋዬን ደብቅያታለው፣ ሸፋዐተን የውመል ቅያመቲ የውመል ቅያማ ምን እንድትሆን የደበቅኳት ሸፋአ ምልጃ እንድትሆን ደብቅያታለው፣ ሊመን ማት ለሞተ ሰው ሚን ኡመቲ ከኔ ኡመቶች ላ ዩሽሪኩ ሳያጋራ ቢላሂ በአላህ ላይ ሸይአን ማንንም ምንንም በአላህ ላይ ሳያጋራ ለሞተ ሰው ምን አድርጊያታለሁ አሉ። እቺን ሸፋአዬን እቺን ዱዓዬን ውዷን ዱዓዬን ደብቄ አስቀምጫታለሁ አሉ። ሁሉም ነቢይ ዱዓውን እዚህ ምድር ላይ ጠየቀ አሉ። እኔ ግን የውመል ቅያማ ከኡመቶቼ በአላህ ላይ ማንንም ምንንም ሳያጋሩ ለሞቱት አስቀምጫታለሁ አሉ። ስለዚህ ያ ረሱለላሂ ብሎ ሸፋአ ይሁኑና አንተ ያላህ መልእክተኛ ሆይ ሸፋአ ይሁኑን ብሎ መጠየቅ ሽርክ ነው። አይደለም የእሳቸውን ሸፋአ ሊያገኝ ማለት ነው፣ ትክክለኛውን ሸፋአ ምልጃቸውን። ይኸው እሳቸው ራሳቸው ምን ይላሉ? በአላህ ላይ ማንንም ምንንም ነው ያሉት። ከስሮ ይቀራል ማለት ነው፣ አይደለም የእሳቸውን ሸፋአ ሊያገኝ። ስለዚህ ከባድ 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 ጥንቃቄ ይፈልጋል ማለት ነው። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። 42ኛ ጥያቄ፣ ሀል ነጥሉቡ ሸፋዓተ ሚን አልአህያ፣ ሕያው ከሆኑ ሰዎች ምልጃን ማሸማገልን ሽምግልናን እንጠይቃለን? መልስ፣ ነጥሉቡ ሸፋአ ምልጃን አስታራቂነትን እንጠይቃለን። ሚን አልአህያ በሕያው ካሉ ሰዎች፣ ፊ ኡሙሪ ዱንያ በዱንያ ጉዳይ ላይ እንጠይቃለን አሉ። ዱናዊ በሆነ ጉዳይ ላይ አማላጅነትን እንጠይቃለን። ቃለ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ መን የሽፋ ሸፋዐተን ሐሰነተን የኩን ለሁ ነሲቡን ሚንሃ ወመን የሽፋ ሸፋዐተን ሰይአተን የኩን ለሁ ክፍሉን ሚንሃ። መልካም ሽምግልናን ያሸማገለ ሰው፣ በፍትህ ለፈረደ ሰው አላሁ ስብሓነሁ ወተዓላ ከመልካሙ ሲሰጠው፣ በመጥፎ ሽምግልና ያሸማገለን ሰው ደግሞ ከወንጀሉ ይቀምሳል ማለት ነው። አይነ ሲቡን ሚን ውዝሪሃ ከወንጀሉ እጣ ፈንታ አለው አሉ። ወቃለ ሰለላሁ አለይሂ ወሰለም ነቢዩ ሰለላሁ አለይሂ ወሰለም ደግሞ ምን አሉ? ኢሽፋዑ ቱእጀሩ፣ እኔ ዘንድ ሽምግልና ፈልገው የመጡ ሰዎችን አድርሱ፣ አገናኙ፣ ትመነዳላችሁ። አስታርቁ፣ ሰዎች ሲጣሉ አጅር ታገኛላችሁ። ሰሒህ ረዋሁ አቡ ዳውድ ኢማም አቡ ዳውድ ዘግበውታል። ትክክለኛ ሀዲስ ነው። 43ኛ ጥያቄ፣ ሀል ነዚዱ ፊ መድሐ ረሱል ሰለላሁ አለይሂ ወሰለም፣ ነቢዩ ሰለላሁ አለይሂ ወሰለምን በማደናነቅ ላይ ድም
ድንበር እናልፋለንን ጥያቄ ነው። በዘመናችን ብዙ ሰዎች ድንበር ስለሚያልፉ ማለት ነው እሳቸውን አወደስም ብለው መልስ ለነዚዱ في مدحه እሳቸውን በማወደስ ላይ ድንበር አናልፈም قال تعالى لا قال الله سبحانه وتعالى عندي هلال قل بلاتشو يا نبينا صلى الله عليه وسلم انما بلاتشو انيكو انا بشرون انيكو سونين بلاتشو مثلكم اندن انتو سونين بلاتشو انساتشو اندن يا ادم لج سو بيهونو كنيا دمو ميلياتشو نغر على يوحى الي ودني ملكو طوي رعي يوردال انما من الميل سيهون يا ملك يا ملك وطوي رأيي زي مدعو ملك تمن يالسيهون أنما إلهكم إله واحد أملاك تشوكو أن أملاك نو يمي الملك يازا ملك وطوي رأيي يمي ورد اللي صوبهون عندنا أنتو بيتي بهون انجي ليلة عيد اللهم ولثنا قرن نزعلم صونا تشو كأملكو منهم كفل هيقباتشو كالك بلاي وداسي هيقباتشو لكن نزيو دمو ملك تنيانا تشو ለሳቸው ወሂ የሚወርድ ከሳቸው በፊት እንደነበሩት ነብዮች በጠቅላላና መልእክተኞች በጠቅላላ ዋና አንኳር ነጥቡ ምን ሲሆን ተውሂድ ማለት ነው። ከአላህ በስተቀር በሐቅ የሚመለክ የለም አምላካችሁ አንድ አምላክ እንጂ ሌላ አይደለም የሚል መልእክት ቢወርድልኝ እንጂ وقال صلى الله عليه وسلم النبي صلى الله عليه وسلم ደሞ ራሳቸው እንዲህ አሉ لا تطروني ድንበር የማለፍ ማሞካሸት አታሞካሽኝ كما اطرت النصارى نصاروج كريستيانوج دمبر اندالفوت بما موجس ليمانن عيسى ابن مريم عيسى يا مريم لج يهونون اودسو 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 الله كسطو مبت بلاي دمبر اندالفوبت بنيم لاي دمبر انداتالفو كرياتوم نصاروج عيسان جيتا نو كله قالوا يا الله لج نو قالوا عندهم 3 منو قالوا ايه كله من يتنسى نو ኢሳን ጠልተውት አይደለም በጣም ወደዱትና ያላህ ባሪያና ነብይ መሆኑን ረስተው ድንበር አሳለፉና ያላህ ልጅ ነው አሉ። አላህ ልጅም የለው ሚስትም የለው ጌታ ነው አሉ። ጌትነት አምላክነት ደግሞ የሚገባው ለአንድ አምላክ አላህ ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተጨባጭ ሁኔታ አይተው ትልቅ ትምህርት እየሰጡ ነው። ስለዚህ ድንበር አትለፉ አሉ። فإنما እኔ ቆአሉ انا عبد እኔኮ ባሪያ ነኝ አሉ። በቃ ባሪያ ናቸው ማይመለኩ ፍጡር ናቸው ሲጀምር ፈጣሪ ብቻ ነው እሱም ብቻኛ ነው በብቻኝነት ሊመለክ የሚገባው። ፈቁሉ በሉ ባሪያ ነኝና በሉ ስለኔ ምን ብላችሁ አብዱላህ ያአላህ ባሪያ በሉ አሉ። እነሱ ያአላህ ባሪያ ናቸው ወረሱሉሁ መልእክተኛውም ነው በሉ አሉ። ስለዚህ ከዚህ የበለጠ ውዳሴ የላቸው መስሳቸው። አንደኛ ሁለቱ ትልልቅ ጠራፎች ናቸው። አንደኛ አብዱላህ ያላህ ባሪያ ናቸው ከትልቁ ድንበራቸው ነው። ከዚህ ፈቀቅ ሊሉ አይገባም። እሳቸውን በማወደስ ላይ ድንበር በፍጹም ሊታለፍ አይገባም። ልክ ኢሳ ላይ እንደታለፈው ማለት ነው። ባሪያ በቃ አንድ ባሪያ ናቸው የባሪያዎች ቁንጮ። ላላህ ደግሞ ባሪያ መሆን ትልቅ ሸረፍ ነውና ከዚህም በላይ ስለማያስፈልግ እሳቸው ምን አሉ ያላህ ባሪያ ነው በሉ አሉ። በሉ ያሉን ነው እኛ ልንል የሚገባው። ቀጠሉና ወረሱሉሁ ያላህ ባሪያ ሰው ናቸው ብቻ ደግሞ ብለን ከኛ ኩያ ልናደርጋቸው ፍጹም ሊታሰብ አይገባም። የነብያት ሁሉ ቁንጮ ናቸው እንዲያውም የመጨረሻው መልእክተኛ ናቸው መልእክት አስይዞ ልቋቸዋል። ስለዚህ ይሄ ነው ያለው እውነታ ማለት ነው። አገራችን ላይ ግን እሳቸው ላይ ድንበር በማለፍ ተመልከት ምን እንደሚሉ اللهم صل على محمد مجنبي يهولو قلابي ይላሉ። እሳቸው ላይ ሰለዋት አወረዱ። مجنبي የነቢ ነገር ይገርማል يهولو قلابي እንግዲህ يهولو قلابي ማን ነው? አንድ አላህ ነው። እሳቸውንም ሲቀልባቸው ይኖረው አላህ ነውና በፍጹም እሳቸው ላይ ድንበር ሊታለፍ አይገባም ማለት ነው። رواه البخاري امام البخاري ذكبوطال علي ترى قالوا شيخ محمد جميل زينو اقرا مالك قالوا هو المبالغه تنبر مالف نو قالوا في المدح الساچون بماودس لي وينم بوداسي لي تنبر مالف نو قالوا انقدي نبي محمد صلى الله عليه وسلم اني باريا انا ملكتنيا نين قالوا مالك نو
እሺ በዘመናችንስ እየተሰራ ያለው ምን እንበለው? ሸሆችን ድንበር አልፎ ማወደስ፣ ዓለምን የሚያስተዳድሯት አራት ቁጥቦች አሉ የመሳሰለውን እያሉ ኩፍር ውስጥ መግባት ምን እንለዋለን? ስለዚህ አላህ ባሪያዎች ሆይ ከምንም ነገር በፊት እምነት መስተካከል ስላለበት እምነታችንን ልናስተካክል ይገባናል ማለት ነው። እምነት ካልተስተካከለ አደጋ ነው፣ የተሰራ ስራ ሁሉ ውድቅ ነው የሚሆነው። የዛሬ ትምህርታችን በዚሁ ያበቃል። አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን። ጌታችን ሆይ ከኛ ተቀበለን፣ ወንጀላችንን ማረን፣ መጨረሻችንን አሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሶሕቢሂ